አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችኋለሁ? እኔ ሰላም ነኝ። ለዛሬም ደግሞ ይዤላችሁ የመጣሁት የሠኒያት ሳሎና ነው። እሱን ለመስራት እዚህ ጋር የፈለጋችሁትን አትክልት መጠቀም ትችላላችሁ። በነገራችን ላይ እዚህ ጋር ኩሳ አለኝ፣ ድንች፣ ካሮት፣ እዚህ ደግሞ ቲማቲም እና ሽንኩርት ዘይቱን ነው የምጠቀመው። እናንተ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር የሳልሳ ነው። ይሄኛው ኦሪጋኖ፣ ቁንዶ በርበሬ፣ የበሪያኒ ቅመም፣ ከሙንና ባህራት አረቢ ጨው ነው ማለት ነው እዚህ ጋር ያደረኩት። ያላችሁን ቅመም እናንተ መጠቀም ትችላላችሁ። ስለዚህ አሁን እነዚህን ልቆራርጣቸውና ተመልሼ እመጣለሁ። የተቆራረጠ ዶሮ አለኝ። እሱን ደግሞ ተመልሼ ስመጣ ማሳያችሁ ይሆናል። አሁን ቆራርጬ ልጨርስና ተመልሼ እመጣለሁ። እሺ፣ እንደምትመለከቱት እንደዚህ ቆራርጬዋለሁ እኛ አትክልቴን። ዶሮዬ ደግሞ እዚህ ጋር አለ። የተቆራረጠ ዶሮ ነው። እናንተ እንደፈለጋችሁ መቆራረጥ ትችላላችሁ። የኔ እራሱ ሲመጣም እንደዚህ ነው ተቆራርጦ የመጣው ማለት ነው። ስለዚህ አሁን ወደ ሠኒያት ላይ አደርገዋለሁኝ። እዚህ ጋር ሠኒያትን አዘጋጅቻለሁኝ። እንደዚህ እያደረግን ነው የምንደረድረው። በጣም ቀላል ነው። እኔ ያልተጠቀምኩት ቃሪያ፣ የማያቃጥለውን ቃሪያ ሊሆን ይችላል። የሚያቃጥለውን ቃሪያ እናንተ ከፈለጋችሁ ተጠቀሙ። እሱ አልተጠቀምኩም ስለሌለኝ ነው። ስለዚህ ያው አንድ ነገር ከጎደለ መስራት አንችልም ማለት አንችልም፣ እንሰራለን ማለት ነው። ስለዚህ እንደዚህ አድርጌ ነው ሁሉንም የማስተካክለው። ላስተካክልና ተመልሼ ልምጣ ስጨርስ። እንደምትመለከቱት ነው እንደዚህ አድርጌ ጨርሻለሁ። ትንሽ እንትኑ ካሮቱ ነው የሚቀረኝ። ካሮቱንም እንደዚሁ በመቀጠል ዶሯችንን እንደዚህ አድርጌዋለሁኝ። በመቀጠል እዚህ ጋር የምትመለከቱትን ቅመም ቀላቅለውና እንደምትመለከቱት ይሄንን ቀላቅለዋለሁኝ። ከዛ በመቀጠል እዚህ ጋር ደግሞ ሌላ የተፈጨ ነጭ ሽንኩርትና ሳልሳ አለኝ። የተፈጨ ነጭ ሽንኩርትና ዝንጅብል፣ ይቅርታ፣ እዚህ ጋር ደግሞ ሳልሳ። ከዛ በመቀጠል ውሃ አደርግበትና እቀላቅለዋለሁ ማለት ነው። እንደምትመለከቱት ነጭ ሽንኩርት፣ ዝንጅብል እና ሳልሳውን እንደዚህ አድርጌ ቀላቅየዋለሁ። በመቀጠል ቅድም ላይ ያየ ነው ዘይቱን ይበቃዋል። ከዛ እንደዚህ አድርጌ ከጨረስኩኝ በኋላ የፈላ ውሃ አለ፣ እሱን አምጥቼ ጨምራለሁ። በመቀጠል እንደነገርኳችሁ የፈላውን ውሃ መጣና ጨምርበት አለሁኝ።
ስለዚህ አሁን ይሄንን ወደ ፍሩኖ ማስገባው ሁሉንም ነገር ጨማምራንበታል ጨዋለው ቅመም አለው ሁሉም ነገር አንድ ላይ ሆኖ በፍሩን ውስጥ ይበስላል ማለት ነው አሁን ወደ ፍሩኖ ማስገባው ሲበስል ደግሞ ተመልሼ እመጣለሁኝ በጣም ቀላል ነው ምንም ሰዓት አይፈልግም በቃ ሁሉንም እንደዚህ ጨማምሮ ወደ ፍሩን መክተት ነው ከዛ ደግሞ ሲበስል ያለው ነገር አብረን እናያለን ማለት ነው ሲበስል ተመልሼ እመጣለሁ የሰራ ነው ይሄንን መስሏል የትን ተከተከ ነው ማለት ነው ስለዚህ አሁን ከላይ ትንሽ የጠበቀውና ከላይ ያለውን ሰዓት አጠፋለታለሁ ከላይም ከታችም ስለሆነ ሰዓቱን የሚሰራው ማለት ነው ስለዚህ ከላይ ያለውን አጠፋዋለሁ እንዳይለበልበው ከስር ግን በደብን ትክትክ ብሎ ቢያንስ ምጥጥ እስከሚል ድረስ ተጠብቀዋለሁ ማለት ነው መጨረሻውን አጠፋቸዋለሁ ከታች ብቻ ነው የተወኩትኝ ስለዚህ ከታች ደግሞ በደብን ትክትክ ብሎ ምጥጥ እስከሚያደርግ ቀርታ እንደምታዩት አለው ስለዚህ ከታች በደንብ እንዲበስል ፈልጋለሁ ከላይ ግን አጥፍቼለታለሁ ማለት ነው እንደምትመለከቱት ነው በመጨረሻም ለገበታነት አቅርቤዋለሁኝ ይሄንን መስሎ በስሏል በጣም ሐሪፍ ሆኖ ነው የበሰለው ከላይም እንደምትመለከቱት ነው ከስርም ደግሞ ያኒ መረቅ ነገር አለው እንዴት አርቄ ላሳያችሁ እንደምታዩት ተስፋ አደርጋለሁ ከስር መረቅ አለው ከላይ ደግሞ ይሄንን መስሎ በስል ብሏል ስለዚህ ሁላችሁም ሰርታችሁ ሞክሩት ለዛሬ የነበረኝ ቪዲዮ ይሄ ነው በቀጣይ በሌላ ቪዲዮ ተመልሼ እመጣለሁኝ በያላችሁበት ሰላም ሁኑ ሰላም ቆዩኝ ቪዲዮውን ከወደዳችሁት ሼር እና ላይክ በማድረግ ለሌሎችም አጋሩ ዲታርኬ ነው ማሳያችሁ ያንጸባርቃል መሰለኝ እና በጣም ሐሪፍ ነው ሰርታችሁ ካልሞከራችሁት አታውቁትም ማለት ነው ድንቹም እንደምትመለከቱት እንደዚህ ብስል ብሏል ስለዚህ የሰንያ ወጥ ልንለው ወይም ደግሞ እነሱ እንደሚሉት ሰንያት ሳሎና ማለት ነው ይሄንን ይመስላል በያላችሁበት ሰላም ቆዩኝ ሰላም ሁኑ ስለተከታተላችሁኝ አመሰግናለሁ ቻው